ሰላም ሰላም ጤና ይስጥልን የተወደዳችሁ ያንዳፍታ ቤተሰቦች እንዴት ናችሁ? እለታይ ዜናችን ዛሬም ወቅታዊ ጉዳያችን ይዞ መጥቷል። ዋና ዋና ዜናችንን እንገራችሁ። ታሪካዊ ጥላታችን አማራ ነው በሚል ከሰሞኑ የተሰራጨውን ቀረምልልስ በዜናችን አካተናል። ባልደራስ ለእውነተኛ ዲሞክራሲ የፌዴሬሽን ምክር ቤትን ወሳኔ በመቃወም ሰላማዊ ሰልፍ አድርጋሉ ሲል ይፋ አድርጓል። የሃይማኖት አባቶችና የሀገር ሽማግሌዎች መቀለ በዝግ እየመከሩ ነው። ሽማግሌዎቹ ወደ ምዕራብ ኦሮሚያም እንደሚሄዱ ታውቋል። ነገር ግን የሽማግሌዎቹ ወደ መቀለ መሄድ ተከትሎ የብልጽግና ፓርቲ ባለስልጣን ታዬ ደንዳ ከሽምግልና በፊት ህዋት የዘረፈውን ሀብት ይመልስ የሚል ሐሳብ አስፈራዋል። በዚህናችን ተሰምቷላችሁ። የዳሴ ግድብ የሶስትዮሽ ድርድር ዛሬም ለአምስተኛ ቀን እየተካሄደ ነው። በደብረ ብርሃን የኮሮና ቫይረስ እንዳለባቸው ተረጋግጦ ሲፈለጉ ከነበሩት 16 አሽከርካሪዎች መካከል 15ቱ መገኘታቸው ተሰምቷል። እነዚህን ጉዳዮች እየሰማችሁ አሁንም አብራችሁን ቆዩ። የኢትዮጵያ የሃይማኖት አባቶችና የሀገር ሽማግሌዎች መቀለ በዝግ እየመከሩ ነው። ከመቀለ ጉዞ ባሻገርም ሽማግሌዎቹ ወደ ምዕራብ ኦሮሚያም ሄደው ያሽማግላሉ ተብሏል። በዚህ ወቅት በአባይ ግድብ ዙሪያ ከግብጽ ከመጣው የውጭ ስጋት ባለፈ ህዋት ለጠቅላይ ሚኒስትር አብይ አህመድ መንግስትም ሆነ ለኢትዮጵያ ብሔራዊ አንድነት እንደ ስጋት እየተቆጠረ ይገኛል። በሁሉም ጉዳዮች ከማዕከላዊ መንግስቱ ጋር ለመግባባትና ለመቃረን የማለ የሚመስለው ህዋት በሀገሪቱ ፖለቲካ እንድምታ ተጽዕኖ የመፍጠር አቅሙ እስከምን ድረስ ነው የሚለው እንደተጠበቀ ሆኖ የሀገር ውስጥ ግን ዋነኛው የስጋት ምንጭ እንደሆነ በተረጋጋሚ ሲወገዝ ቆይቷል። ከሰሞኑም ሁለቱም የሀገሪቱ ምክር ቤቶች በወቅታዊ ወረርሽኝ ሳቢያ መጪውን ስድስተኛ ዙር ሀገራዊ ምርጫ እንዲራዘም መወሰናቸውን ተከትሎ ህዋት የራሴን ምርጫ አድርጋለሁ ብሎ ወስኗል። ይህም ፖለቲካዊ ውጥረት እንደፈጠረ ነው። ለዚህም ሲባል የሃይማኖት አባቶችና የሀገር ሽማግሌዎች ዛሬ ወደ መቀለ ለሽምግልና ሄደዋል። በመቀለ ከተማም በዝግ እየመከሩ ይገኛሉ። ምክክሩም ከትግራይ ክልል መንግስትና ከህዋት ከፍተኛ አመራሮች ጋር እየተደረገ ሲሆን ከሽማግሌዎቹና ትግራይ ክልል መንግስት አመራሮች ውይይት በኋላ መግለጫ ይሰጣሉ ተብሎ ይጠበቃል። የሽምግልና ዋና ዓላማም በሁለቱ ወገኖች መካከል ያለው አለመግባባት ከጊዜ ወደ ጊዜ እየተካረረ መሄዱና ችግሩ እንዲፈታ ደግሞ መቀራረብና መነጋገር አስፈላጊ በመሆኑ እንደሆነ ተነግሯል። ሽማግሌዎቹ በሁለቱ ወገኖች ፖለቲካዊ አመለካከት የሚያነሳው ነገር እንደሌለ ጠቅሰው መግባባትን በመፍጠር ሀገራዊ ኃላፊነትን ለመወጣት እንደሚጥሩም አመልክተዋል። እንደ ሃይማኖት አባትም እንደ ሀገር ሽማግሌም በዚህ ጉዳይ ላይ ተነጋገሩ እንላለን። ከዚያም በሚያደርጉት ውይይቶች ላይ በሚደረጉ ድርድሮች ላይም መፍትሄዎች ይመጣሉ ብለን እናስባለን የሚልም ሐሳብ አላቸው። የመጀመሪያውን እርምጃ በመውሰድ ሀገራዊ ኃላፊነታችን እንወጣ እናቀራርባቸው እነሱ ግን እንነጋገሩ የሚልም ዓላማ ይዘዋል። ተነሳሽነቱ ከማንም ግፊት የመጣ እንዳልሆነ ጠቅሰው ይህ ተግባር እንደ ሃይማኖት መሪም ሃይማኖታዊ ግዴታ ነው። የተጣሉን ማስታረቅ ሰዎችን ማቀራረብም ሃይማኖታዊ የተቀደሰ ምግባር ነው ይላሉ። እንደ ሀገር ሽማግሌም ትልቅ የሞራል ግዴታም ጭምር ነው ሲሉም በራስ ተነሳሽነት የተጀመረ እንቅስቃሴ መሆኑን ተናግረዋል። የሽምግልና ቡድኑ ዛሬ ወደ ትግራይ የሚያደርገው ጉዞ የመጀመሪያ እንደሆነና በዚህ ጉዞ ብቻ ተወስኖ እንደማያቀር የተናገሩት ሽማግሌዎቹ ሌሎች መቀራረብና መግባባት ይኖርባቸዋል በሚባሉ ወገኖች መካከልም ተመሳሳይ ስራዎች እንደሚከናወኑም ተናግረዋል። በዚህም ወደ ምዕራብ ኦሮሚያ፣ ወደ አማራ ክልል፣ ሶማሌ እንደዚሁም ወደ ሌሎቹ የሀገሪቱ ክፍሎችን በመሄድ በአጠቃላይ ያሉ ችግሮችን ለመፍታት ጥረት ይደረጋል። የዛሬው የመቀሌው ምክክር ግን የዚያ ጥረት ማስጀመሪያ የሚሆን ነው ብለዋል። ከመቀሌው ቀጥሎም ለረጅም ጊዜ ግጭቶችና የሰላም መደፍረስ እንዳጋጠመው ወደሚነገርለት የምዕራብ ኦሮሚያ አካባቢዎችም በመንቀሳቀስ ሰላም እንዲወርድ እንደሚጥሩም የሀገር ሽማግሌዎችና የሃይማኖት አባቶች አስታውቀዋል። ነገር ግን የሀገር ሽማግሌዎችና የሃይማኖት አባቶች ዛሬ ወደ መቀለ ሄደው ከህዝባዊ ወያኔ ሓርነት ትግራይ ህወሓት ጋር ምክክር ማድረጋቸውን ተከትሎ የኦሮሚያ ብልጽግና ፓርቲ ከፍተኛ አመራር ታዬ ደንዳ የሽምግልናው ጉዳይ በጥብቅ ይታይ ብለዋል። የሀገራቸው ጉዳይ የሚያሳስባቸው አባቶች ችግሮችን በእርቅ ለመፍታት ማሰባቸው ያስመሰግናል። እርቀ ሰላም የብልጽግና አንዱ መርህ ነው። ነገር ግን ከወያኔ ጋር የሚደረግ ሽምግልና ግን በጥንቃቄ ሊታይ ይገባል ያሉት ወያኔ በአፈወርቅ እያለ በእጁ ተንኮል ይሸርባል። በ2000 ዓመተ ምህረት ዋዜማ ከቅንጅት ጋር የነበረው ታሪኩ ይህን ይመሰክራል። ስለዚህ ቅድመ ሁኔታ ያስፈልገዋል። ወያኔ እርቅ ከፈለገ የደበቃቸውን ዓለም አቀፍ ወንጀሎች ለፌዴራል መንግስት ያስረክባል። በምርጫ ስም የኢትዮጵያን ህገ መንግስት ለመናድ የሚያደርገውን መፍጨርጨር ያቆማል። ላለፉት 27 ዓመታት ዘርፎ ውጭ ሀገር ያከማቸውን የሀገር ሀብት ቆጥሮ ይመልሳል ያስረክባል ያሉት አቶ ታዬ ደንዳ ታሪካዊ ጥላታችን ሙስሊምና አማራ ነው። ይህ ከሰሞኑ የተደረገ ቃለ ምልልስ ነው። ትግራይ ሚዲያ ሃውስ የተባለ የዩቲዩብ ገጽ ታሪካዊ ጥላታችን አማራና ሙስሊም ነው በሚል ከሰሞኑ ያሰራጨውን ቃለ ምልልስ አሁንም
በማስተባበያም ሆነ በይቅርታ አላስተካከለውም። ይህ መገናኛ ብዙሃን ባሳለፍነው ሳምንት አቶ ሀብተ ማርያም ከተባለው እድሜ ጠገብ ሰው ጋር ባደረገው ቃለ ምልልስ ሰውየው የትግራይ ታሪካዊ ጠላት አማራና ሙስሊም ነው በማለት በትግረኛ በተላለፈ ዝግጅት ላይ ተናግረው ነበር። ከዚህ ንግግር ማግስት ሚዲያው ንግግሩን ሚዲያውን አወክልም የሚገልጸውም ተጋብዘ የመጡትን እንግዳ ነው ያለ ሲሆን ሙስሊም ታሪካዊ የትግራይ ጠላታችን ነው በሚል ያስተላለፈው ቃለ ምልልስ ስህተት ነበር በሚል አስተካክሎታል ይቅርታም ጠይቋል። ነገር ግን አማራ የትግራይ ታሪካዊ ጠላት ነው በሚል ያስተላለፈውን መልእክት ግን ከሶስት ቀን ቆይታ በኋላ እንኳን ከብዙ የተቃውሞ አስተያየት በኋላም በይቅርታም ሆነ በማስተባበያ አልገለጹትም። ባልደራስ ለእውነተኛ ዲሞክራሲ የፌደሬሽን ምክር ቤቱን ውሳኔ በመቃወም ሰላማዊ ሰልፍ አድርጋለሁ ሲል ይፋ አድርጓል። ባልደራስ ፓርቲ ዛሬ ለአንዳፍታ በላከው መግለጫ መጪውን አገር አቀፍ ምርጫ ለማራዘምና የሁለቱን ምክር ቤቶች ስልጣን ዘመን ላልተወሰነ ጊዜ ለማራዘም የተወሰነው ውሳኔ ህገወጥ ነው ብሎታል። ምንም እንኳን የኮሮና ቫይረስ በህብረተሰብ ጤና ላይ የደቀነው ስጋትና በህዳሴ ግድብ አስታኮ የተከሰተውን የግብጽ ውጫዊ የብሔራዊ አንድነት ጫና ብንገነዘብም የፌደሬሽን ምክር ቤት የወሰነው ውሳኔ ግን የሀገራችንን ወቅታዊ ሁኔታ ያላገናዘበ የኢትዮጵያን አንድነት ለማይፈልጉ አፍራሽ ቡድኖች የብጥብጥ በር ወለል አድርጎ የሚከፍት ለከፋ አደጋም የሚያጋልጥ ነው ይላል። ባለፉት ሁለት አመታት የታዩት የለውጥ ጭላንጭሎችን የሚያጨለምና በአንዳንድ አፍሪካ ሀገራትም እንደሚታየው የዶክተር አብይ መንግስት ምርጫን አራዝሞ በስልጣን ለመቆየት ያስበውና መጠቀሚያ በሆኑለት ፌደሬሽንና ህዝብ ተወካዮች ምክር ቤት የወሰነው ነው ብሎታል። እናም ለዚህ መፍትሄ ይላል ባልደራስ ፓርቲ መንግስት ሁሉም የሀገሪቱን ፖለቲካ ፓርቲዎች አሰባስበው ከመስከረም 30 2013 ዓ.ም ተመረጥ በፊት ያላቸውን አማራጭ ሐሳብ እንዲያቀርቡ መንግስት ማመቻቸት አለበት ይላል። የካሮነ ግን ህጋዊና ሰላማዊ እርምጃ ነው ስለዳለን ያለ ሲሆን ዋነኛው እርምጃችንም የሚሆነው የፌደሬሽን ምክር ቤትና ጽንፈኞችን በመቃወም የዚህ መንግስት ህጋዊ ስልጣን ከመያብቃበት መስከረም 30 2013 ዓ.ም ተመረጥ በኋላ ህጋዊና ሰላማዊ ሰልፍ እናካሄዳለን ሲል ይፋ አድርጓል። ይህ ሰላማዊ ሰልፍም የሀገሪቱን ሰላምና አንድነት እንደዚሁም የኮሮና ቫይረስ ወረርሽኝን አደጋ ግምት ውስጥ ያስገባ ነው ብሏል። ለዚህ ተግባርም የአንድነት ኃይሉን ዲያስፖራውንና ዓለም አቀፍ ማህበረሰቡን ትብብርም ጠይቋል ባልደራስ። የግድቡ የሶስትዮሽ ድርድር ዛሬም ለአምስተኛ ቀን ተካሂዷል። በታላቁ ኢትዮጵያ ዳሴ ግድብ ዙሪያ ኢትዮጵያ፣ ሱዳንና ግብጽ በመጀመሪያ የግድቡ ሙሌትና ህጎች መመሪያዎች ላይና በመታ አስተዳደር ጉዳይ እያካሄዱት ያለው ድርድር በቪዲዮ ኮንፈረንስ ለአምስተኛ ቀን መቀጠሉን የኢትዮጵያ ውሃ መስኖና ኤነርጂ ሚኒስቴር ይፋ አድርጓል። ሚኒስቴሩ በመግለጫ እንዳስተዋወቀው በትላንትናው ዕለት በግብጽ ሊቀመንበርነት የተካሄደው ድርድር ሶስቱ ሀገራት በግድቡ የመጀመሪያ ሙሌትና አስተዳደር ላይ መግባባታቸውን ገልጸዋል። ከዚህ ቀደም ያለው ስብሰባ ሊቀመንበር በመጀመሪያው ሙሌት ህግጋት፣ የፍሰት መጠን፣ የአካባቢና የማህበረተ ጽኖ ጥናትና በደንብና ህጎች መመራት የሚሉት ነጥቦች ሶስቱ ሀገራት ወደ አንድነት የመጡባቸው ሀሳቦች መሆናቸውን ሚኒስቴሩ አስታውቋል። የዛሬው ድርድርም በዋናነት በግድቡ ሙሌት ወቅት የድርቅ አስተዳደር ህጎችና በግድቡ አሰራር ላይ ያተኩራል ያለው መግለጫው ኢትዮጵያ በድርቅ ጊዜ ሶስቱም ሀገራት ኃላፊነት መውሰድ አለባቸው የሚል አቋም ይዛለች። የህግ ቡድኑ ትላልቅ የህግ ጉዳዮችን ለማየት በኢትዮጵያ ሊቀመንበርነት ነገ በድጋሚ እንደሚሰበሰብም መግለጫው ይፋ አድርጓል። የኮሮና ቫይረስ እንዳለባቸው ተረጋግጦ ሲፈለጉ ከነበሩት አሽከርካሪዎች መካከል 15ቱ ተገኝተዋል። የኮሮና ቫይረስ ተገኝቶባቸው ወደ ለይቶ ማቆያ ያልገቡትን አሽከርካሪዎችና ንክኪ ያላቸውን ሰዎች ማፈላለጉ ስራ መቀጠሉን ነው የሰሜን ሸዋ ዞን ጤና መምሪያ ይፋ ያደረገው። በሰሜን ሸዋ ዞን 22 ሰዎች በኮሮና ቫይረስ መያዛቸው መረጋገጡን የዞኑ ጤና መምሪያ ትላንት መግለጹ ይታወሳል። በ79 ሰዎች ላይ ምርመራ ተደርጎ ነበር 22 ሰዎች ቫይረሱ የተገኘባቸው። ከ79 ተመርማሪዎች 36 አሽከርካሪዎች እንደነበሩና ከነዚህ መካከለም 16 የኮሮና ቫይረስ የተገኘባቸው ሰዎች ነበሩ። ቫይረሱ ከተገኘባቸው 22 ሰዎች መካከል 16ቱ አሽከርካሪዎች እየተፈለጉ እንደሚገኙም ትላንት መገለጹ ይታወሳል። የአማራ መገናኛ ብዙሃን እንደዘገበው ዛሬ 15ቱ ተፈላጊ ተሽከርካሪዎች ተገኝተዋል። ከነዚህ ውስጥ 12ቱ ወደ ደብረ ብርሃን ለይቶ ማከሚያ ማዕከል ተወስደዋል። 3ቱ ደግሞ አዲስ አበባ ወደሚገኝ ለይቶ ማከሚያ ማዕከል እንዲገቡ ሊደረግ መሆኑ ነው የተገለጸው። አንድ አሽከርካሪ ተንቀሳቃሽ ስልኩ ጥሪ ባለመቀበሉ እስካሁን እንዳልተገኘና ፍለጋው መቀጠሉንም ጤና መምሪያው አስታውቋል። በአማራ ክልል ትላንት ሰኔ 8 ቀን 2012 ዓ.ም ይፋ የተደረገ መረጃ እንደሚያሳየው ከ624 የላብራቶሪ ምርመራ በ33 ሰዎች ቫይረሱ ተገኝቷል። በክልሉ እስከ ትላንት ድረስም ለ5590 ሰዎች የናሙና ምርመራ ተደርጎ በ231 ሰዎች ቫይረሱ መገኘቱን ነው የአማራ ክልል ጤና ቢሮ አስታወቀው። በመጨረሻም በመተማ በኩል የሚገቡ ሰዎች መጨመር የኮሮና ቫይረስ ስርጭት እንዲስፋፋ እያደረገ ነው ተብሏል። የፌደራል መንግስትም ድጋፉን
እንዲያጠናቅር ተጠይቋል። የአማራ ክልል ጤና ቢሮ እንዳስተዋወቀው በክልሉም በመራብ ጎንደር ዞን የቫይረሱ ስርጭት እየሰፋ ይገኛል። አብዛኞቹ ሰዎች የሚመጡት ከሱዳን በመተማ በኩል ነው። በመተማ በኩል ከሚገቡት ሰዎች አብዛኞቹ ወደ ሌሎች ክልሎች የሚሄዱ ሲሆኑ በአካባቢው ብዛት ያላቸው ሰዎችም በማቆያ ውስጥ ገብተው ይገኛሉ። ለዚህም የፌደራል መንግስት ከወትሮው በተለየ መልኩ ድጋፍ ማድረግ አለበት ተብሏል። በመተማ በኩል እስከ 30 የሚደርሱ መግቢያ በሮች እንዳሉ ይነገራል። በእነዚህ በሮች የሚገቡትን ሰዎች በለይቶ ማቆያ እንዲገቡ ግዴታም ተጥሏል። ይህ ስራም በክልሉ መንግስት ብቻ እየተከወነ ይገኛል። የለይቶ ማቆያዎች ጥበትና የህክምና ቁሳቁስ ጥረትም እንዳይፈጠር የፌደራል መንግስት ድጋፉን አጠናክሮ መቀጠል እንዳለበትም ተገልጿል። ለታይዚናችን የሰማችሁትን ይመስል ነበር። ሰነ ጊዜ በእያላችሁበት